አዲስ ዓመት አዲስ ማሬ አዲስ ማሬ ጀመጣው ይውለክብሬ ይሆነውዴ አዲስ ዓመት አዲስ ማሬ አዲስ ማሬ ጀመጣው ይውለክብሬ በጌታ የተወደዳችሁ በሀገር ውስጥም ከሀገር ውጭም ያላችሁ ቅዱሳን ዲዮም የቤተ ክርስቲያናችን ምእመናን በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እግዚአብሔር እንኳን ከ2015 ዓመተ ምህረት በኢትዮጵያውያን አቆጣጥር ወደ 2016 በሰላም አደረሳችሁ። መጽሐፍ ቅዱስ በሰቆቃወ ኤርሚያስ ላይ 3:22 ያልጠፋነው ከእግዚአብሔር ምህረት የተነሳነው ርህራሄው አያልቅምና ማለዳ ማለዳ አዲስ ነው ታማኝነቱ ብዙ ነው። ነፍሴ እግዚአብሔርን እድል ፈንታይ ነው ስለዚህ ተስፋ አድርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል። 2015 እንደ ሀገርም እንደ ቤተክርስቲያንም እግዚአብሔር ረቶን ብዙ ተግዳሮት ቢኖርበትም በሰላም አልፈን እዚህ ደርሰናል። ያልጠፋነው ከእግዚአብሔር ምህረት ናርህራህ የተነሳ ነው። እግዚአብሔርን ልናመሰግን ይገባል። እኛ 2015ን አልፈን ለ2016 ስንደርስ አንድ የምናስተውለው በህይወታችን ምልክት የሚሆነን ነገር የእግዚአብሔር ምህረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ርህራህ ስለሆነ አመቱን ስንቀበል እግዚአብሔርን ልናመሰግን ደስ ተሰኝተን ክብሩን ለአምላካችን ልናቀርብ ይገባል። ደግሞም 2016ን ስንቀበል የእግዚአብሔር ቃል እንደምል እግዚአብሔር ድል ፈንታይ ነው ስለዚህ ተስፋ አድርገዋለሁ አለች ይላልና እኛ መቼም ዘመኑን አይደለም ተስፋ የምናደርገው ሁኔታውን አይደለም ተስፋ የምናደርገው የሚጠብቀን አመታትን በቸርነቱ የሚያቀዳጅ በሁሉም ላይ ስልጣን ያለው እግዚአብሔር 2016ንም በሰላም በጤና የበረከት አመት እግዚአብሔርን የምናከብርበት የበለጠ ጌታን የምናገለግልበት ወንጌልን የምንሰራበት አመት አድርጎ እንዲባርክልን እግዚአብሔርን ተስፋ እናደርጋለን። ስለዚህ ቅዱሳን ሁላችሁ ባላችሁ በስፍራ 2015ን እንኳን አደረሰን ብላችሁ በደስታ ስትቀበሉ 16ን ደግሞ እግዚአብሔርን ተስፋ በማድረግ ጌታን ለማገልገል ራሳችንን በማዘጋጀት የበለጠ በእግዚአብሔር ፊት ለመገኘት እግዚአብሔርን ለማገልገል እንድትዘጋጁ በጌታ ፍቅር እናሳስባችኋለን። እንደ ቤተ ክርስቲያን የጀመርናቸውን አገልግሎቶች ተያይዘን መቀጠል እንድንችል ሁላችሁም ባላችሁበት እንድንረባረብ የጌታንም ሥራ እንድንሰራ አደፋፍራችኋለሁ። የጌታ ስም የተባረከ ይሁን። መልካም አዲስ ዓመት እንኳን አደረሳችሁ።